ተወደዳችሁ አድማጮቻችን የህዝብ መገልገያዎች ጥቅማቸውና ነሱን ማበላሸት አደጋ አንጻር በሚል አርስት ይሆናል ዛሬው የአርብ ቀን ዲስኩራችን። ስጋና ሁሉ በተከበረው መጽሐፉ هو شاءكم من الارض واستعمركم فيها ላለው ለዓለማቱ ጌታ ለታላቁ አላህ ይገባው ዚቻን ከስርጉም እርሱ ከመድር ፈጠራችሁ በውስጧም እንድታለማት ያደረጋችሁ ማለት ይሆናል። ብቻኛ አጋር የሌለው አላህ በስተቀር በእውነት የሚገዙት እንደሌለ መስክራለሁ። እንዲሁም ነብያችን መሐመድ አለይሂ ሰላቱ ሰላም የሱ ባሪያና አገልጋይ በመሆናቸው መስክራለሁ። ጌታዬ ሆይ የእዝነት ምሕረትህ በርሳቸው በቤተሰቦቻቸው ባልደረቦቻቸው እንዲሁም ስካላ ተቂያማ በመልካሙ መንገድ ለተከተሏቸው ምእመናን አውርድ። ከዚህም በመቀጠል የእስልምና እምነት የግንባታና የነጻ የእድሳትና ተሐድሶ ግንባታ ነው። ሁሉም መለኮታዊ መልእክቶች ይህ ወይም እነዚህ ተላላቅ መሪዎች እንዲከበሩ በአጽንኦት ይሰብካሉ። ታላቁ አላህ በቅዱስ ቁርአን እንዲህ ይላል وقال موسى لأخي هارون اخلفني في قومي وأصلح ولا تتبع سبيل المفسدين موسى لوندمو هارون بزبوچ لاي تتقاني اسامرم اطيوچنم منغدا تكتل علو مالت يونا اندوم بليلا انقص بنبيو شعيب لسان اندزي هلال ان اريد الا الاصلاح ما استطعت وما توفيقي الا بالله عليه توكلت واليه انيب ያንቀጿ ትርጉም በተላየ የአካል እነዚህን ወይም ያንቀጿ ትርጉም እኔ በእናንተ ላይ ማበጀትን እንጂ አልሻም ለደግ ስራ መራቴም በአላህ እንጂ በሌላ አይደለም በእርሱ ላይ ተመካሁ ወደ እርሱ መመለሳለሁ ማለት ይሆናል። መንግስት የሚገነባቸውና የሚያዘምናቸውን የህዝብ መገልገያዎች ጥቅም የመላው ማህበረሰቡ የሚያካትት ወይም መላ ማህበረሰቡን የሚያካትት መሆኑ አጠራጣሪ አይደለም። የመጠቀም መብቱ በተለየ መልኩ ለአንድ ግለሰብ አይደለም። እንደውም አንድ ወገን ተከልክሎ ሌላው የሚጠቀምበት ነገር አይደለም። ግለሰቡ ሁሉ ወይም ማህበረሰቡ በአጠቃላይ ሁሉም የሚጠቀምበት መገልገያ ሲሆን ተላዩ ጥበቃዎች ማድረግ እንዲሁም አጥፊዎችን የሚንቀሳቀሱበት ወቅት እጃቸውን መያዝ የኛ ግዴታ ነው። የህዝብ መገልገያዎች የሚንከባከቡ ሰራተኛዎችም በታማኝነት በጥራት እንዲሁም እውነተኛነት ግዴታቸውን መወጣት አለባቸው። ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ በእርግጥም ታላቁ አላህ አንዳችሁ ስራ በሚያከናውንበት ጊዜ በጥራት እንዲፈጽመው ይወዳል። እንዲሁም በዚህ መገልገያዎች የሚጠቀም ማንኛውም ሰው ጉዳት እንዳይደርስባቸው እንዳይበላሹ እንዲሁም እንዳይባክኑ አድርጎ መጠቀም አለበት። ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ ወጎዳትም መጉዳትም ሊኖር አይገባም። በዚህም ከህብረተሰቡ መካከል የተጠናከረ ትብብር ይፈጠራል። ታላቁ አላህ በቅዱስ ቁርአን እንደዚህ ይላል ወታአወኑ አለል ቢሪ ወተቅዋ ወላ ተአወኑ አለል ኢስሚ ወልዑድዋን። የዚህ አንቀጽ ትርጉምም በበጎ ነገር አላህን ተባበሩ ወይንም መፍራትን ተረዳዱ ግን በአጥያትና ወሰንም በማለፍ አትረዳዱ። የዝም መገልገያዎችን መጠቀም ሃይማኖታዊ በራዊና ሰብአዊ ግዴታ ሲሆን ይህን ግዴታ መገልገያዎቹን ከመጠበቅም ወዲያ ማሻሻልና ማስፋት እንዱም በዚህ ተግባር አስተዋጽኦ ማድረግ ይኖርብናል። ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ ሰባት ነገሮች አንድ ባሪያ ለአንድ ባሪያ የሚኖራቸው ምንዳ እሱ ከሞተ በኋላም በመቃብሩ ሆኖ ይወርፋል። ዕውቀትን ማስተማር እንዲሁም ደግ ወንዝን ማስፋት የሀጉድጓድን መቆፈር ተምርን መትከል እንዲሁም ደግሞ
ከሞተ በኋላ ተለያዩ ጸሎቶችን ከአላህ ዘንድ ወይም ለአላህ የሚያደርግለትን ልጅ ትቶ የሞተ የወንዝ ማስፋት ስንል ወንዙን አለማበላሸት አለመባከል ይካተታል። እንዲሁም በወንዙ ቋንጻር አንድን መንገድ መጠበቅ እንዲሁም በሱ ቋሻሻን አለመጣልና የመሳሰሉ ተግባራት የዚሁ ሐዲስ ተካታቾች ይሆናሉ። እነዚህን የህዝብ መገልገያዎች የማስፋት አቅም እጅግ በጣም የሌለው ሰው ከሆነ ግን የሚችሉትን ሰዎች መገፋፋት ይኖርበታል። ነብያችን አለይሂ ሰላቱ ወሰለም እንደዚህ ይላሉ፣ በርግጥም ወደ መልካም ስራ የመራ ሰው ልክ እንደፈጸመው ይቆጠራል። የማድረግ ባይችል ደግሞ መንገዶችን ከማበላሸት መቆጠብ ይኖርበታል። ታላቁ አላህ ሱብሃነሁ ወተዓላ እንዲህ ይላል፣ ኢንላላህ ላ ይሁቡል ሙፍሲዲን አላህ ጥፊዎችን አይወድም ማለት ነው። በሌላ አንቀጽም ወላሁ ላ ይሁቡል ፈሳድ ይላል፣ አላህ ማጥፋትን አይወድም ማለት ነው። እንዲሁም እኛ ሁላችንም እነዚህን የህዝብ መገልገያዎች የጥበቃ እንቅስቃሴ ማድረግ ይኖርብናል። እነዚህ የህዝብ መገልገያዎች እንዲጠበቁ ማንኛውንም እንቅስቃሴ የትምህርት ቤት፣ የሆስፒታል መንገዶችና የመሳሰሉ የትራንስፖርት መኪናዎች እንዳይበላሹና እንዳይበከሉ ህዝቦች አስፈላጊውን ንቃት መስጠት ግዴታ ይኖርብናል። ምስጋና ሁሉ ለዓለማቱ ጌታ ለአላህ ይገባው። የዝነት ምህረትና ሰላም የነቢያትና የመልክተኞች መደምደሚያ በመሆኑት በሰይዳችን መሐመድ አለይሂ ሰላቱ ወሰላም በቤተሰቦቻቸውና በባልደረቦቻቸውም ላይ ይውረድ። የህዝብ መገልገያዎችን መጠበቅና ለአደጋ አለማጋለጥ ከመልካም ስራዎች አንዱና የስኬት በር መሆኑ አጠራጣሪ የለበትም። በመሆኑም ነቢያችን አለይሂ ሰላቱ ወሰላም ሰዎችን ከማስቸገር መታቀብ ከመጽዋት አይነት አንዱ ከጀነት መግቢያ በመክንያቶች ሌላው መሆኑን እንደዚህ በማለት ገልጸዋል። መልካም ስራዎች ወይንም እምነት ሲባል 70 ወይንም ከ60 በላይ አይነቶች አሉት። እጅግ በጣም ታላቁ ላኢላሃ ኢላላህ ማለት ሲሆን ዝቅተኛው አስቸጋሪ ነገሮችን ከመንገድ ማስወገድ ነው። እንዲሁም በሌላ ሐዲስ ነብያችን አለይሂ ሰላቱ ወሰለም እንዲህ ይላሉ፣ ሙስሊም ብሎ ማለት ሰዎች ከመላሱና ከእጁ ተንኮል የዳኑ ሰው ነው። አሁንም በሌላ አንቀጽ እንደዚህ ይላሉ፣ እኔ በርግጥ አንድ ሰውዬ በመንገዳቸው ሙስሊሞችን ታስቸግር የነበረችን ዛፍ በመቅረጡ በጀነት ሲንጎራደድ አይቻለሁ። እንደገናም እንዲህ ይላሉ፣ ተንኮልህን ከሰዎች ማቀብህ ለአንተ በራስህ ላይ የምትመጸውተው መጽዋት ነው። እኛ በአሁኑ ወቅት ሃይማኖታዊ ብሔራዊ ኃላፊነታችን ለመወጣት ይህን ስሜት በህዝቡ ላይ የማስረጽ ግዴታ ይኖርብናል። እንዲሁም የሀገርን ደህንነትና እምቅ ሀብቷን መጠበቅ እጅግ አስፈላጊ መሆኑን፣ እነዚህን ሀብቶች ወይንም አገርን ለአደጋ መጣል ደግሞ የሚያስከትለው ችግር ከፍተኛ መሆኑን ማሳወቅ ይኖርብናል። ታላቁ አላህ ሱብሓነሁ ወተዓላ እንደዚህ ይላል፣ ፈመን ተቃ ወአስላሐ ፈላ ኸውፉን ዐለይሂም ወላ ሁም ይሕዘኑን። አንቀጿ ትርጉም፣ እናንተ ክህደት የተጠናቀቁ መልካምንም የሰሩ በእነሱ ላይ የፍርሃት የለባቸውም እነሱም አያዝኑም ማለት ይሆናል። ጌታዬ ሆይ ግብጽን ከመጥፎ ነገር ሁሉ ጠብቅልን፣ እንዲሁም ሌሎችንም የዓለም ሀገራት አሚን።